ይቺ በደቡብ ክልል ምዕራብ ኦሞ ዞን የምትገኝ እድሜ ጠገቧ የማጂ ከተማ ናት። በእርግጥ ከተማዋ ከአዲስ አበባ ቀድማ ስለመመስረቷ የሚያስረዱ ቅርሶችን ባለቤት እንደሆነች ይነገራል። ነገር ግን ከእድሜዋ አንጻር የመሰረተ ልማት ያልተሟላለት፣ በቁልቁለት ጉዞ ላይ ዘመኗን የፈጀች ከተማም ስለመሆኗ የከተማዋ ነዋሪዎች ይገልጻሉ። 1880ዎቹ 90ዎቹ አካባቢ የተቆረቆረች ከተማ ነች። ነገር ግን እንደምታዩት ከመንግስት እይታ ውጭ እንደሆነች የምታሳይ ከተማ። ያም ማለት ብዙ የሚያስፈልጉ መሰረተ ልማቶች ሲገባት፣ ነገር ግን የመንግስትም የሌላውም አካል ድጋፍ የተሳናት ከተማ፣ እድገት የሚታይባት ሳይሆን ቁልቁል ከእድገት ውጭ ከልማት ውጭ ሆና ያለች ከተማ ነች። ባንክ አገልግሎት ችግር እጅግ በዚህ አካባቢ አለ። ምክንያቱም ብዙ የመንግስት ሰራተኛው የባንክ አገልግሎት ለመጠቀም ይፈልጋል፣ ህብረተሰቡም ለመጠቀም ይፈልጋል። ከዚህ ጋር ተያይዞ ገና ሚዛን ድረስ ሂዶ በመጉላላት ብዙ ወጪ በማውጣት እየተጉላላ ነው ያለ። ፍሳ ዘሩ በማጂ ወረዳ በሆቴል ንግድ የተሰማራ ግለሰብ ነው። ነገር ግን ከተማዋ የመብራት አገልግሎት የሌላት ከመሆኑ አኳያ ለጄኔተር ተጨማሪ ወጪ በየቀኑ ማውጣት ግድ ብሎታል። መብራት የሌለው ሆቴል በጣም ከባድ ጨለማ ቤት ማለት ነው። ስለዚህ ለምግቡ ብቻ ሳይሆን ለሆቴሉ ብቻም ሳይሆን እንዳጠቃላይ ለአካባቢው ትልቅ ጉዳት ነው ያለው። ከዚህ ጋር ተያይዞ እኛ አሁን የምንጠቀመው በመብራት ፋንታ ጄኔሬተር ነው። ጄኔሬተር ማታ ማታ ነው የምናበራው። ቀን በጨለማ ነው የሚውለው። ሙዚቃም ሌላ የሚፈልግ ሰው ካለ በዝግ ነው የሚውለው። ማታ ማታ እንኳን ከ12 ሰዓት እስከ 4 ሰዓት ድረስ ለምናበራው አንድ ሊትር ቤንዚን በ40 ብር እየገዛ ነው የምናበራው። 4-5 ሊትር ቤንዚን ይወስዳል። ታዲያ ለከተማዋ የቁልቁለት ጉዞ የመሰረተ ልማት ችግር በዋናነት ይጠቀስ እንጂ ከተማዋ ከአጎራባች የጎረቤት ሀገራት ጋር አዋሳኝ በመሆኗ የጸጥታ መደፍረስ ችግር ለእድገቷ ማነቆ ስለመሆኑ በምክንያትነት ይጠቀሳል። መሳሪያ ንግድ እየተካሄደ ነው። ይህን በተደጋጋሚ አቤት ብለናል። ይህንን ለማድረግ የምንችለው መንገድ ተሰርቶ ሰራዊት እናስገባለን ተብሎ እስካሁን አልተሰራም። ይህ አንደኛ ችግር ነው። እስካሁን ችግሩ አልተፈታም። ይህ ችግር የግድ መፈታት አለበት። የከተማዋ እድገት በዋናነት ማነቆ የሆነው የጸጥታ ችግር እንዲፈታ በተደጋጋሚ ጥረት ቢደረግም ሳይሳካ መቅረቱን የወረዳው አስተዳዳሪ አቶ በድሉ ማዛ ይገልጻሉ። በተለይ ሱሪና ዲዝ የሚባሉ ብሔረሰብ ሁለቱ ለረጅም ጊዜ ግጭት ነበረና በዛ ግጭት ምክንያት መዘራረፎች አሉ። በጣም ከፍተኛ ሰው ይሞታል። ቀን በቀን ሰው ይሞታል። በዚህ ምክንያት የጸጥታው ችግር በጣም ረጅም ጊዜ የቆየ ስለሆነ አካባቢውን ለማልማት ለማሳደግ አልተቻለም። የጸጥታ ችግር ሊፈታ እንደሚገባው ህዝቡ ያነሳል። እስከ ክልልም ይጠየቃል። እስከ ፌዴራልም እስከ ጠቅላይ ሚኒስትር ቢሮ ድረስም ይህ ጉዳይ ይደርሳል እና በየደረጃው ቢደርስም በመሪዎችም በህዝቡ ራሱም በተወጣጣ ቡድንም የሄደ ጥያቄ ቢቀርብም ትኩረት ያልተሰጠው በመሆኑ የጸጥታ ችግሩም አልተፈታም። ከዛ የተነሳ አካባቢው በጣም ወደኋላ ቀርቷል። ማጂ ከተማ የእድሜዋን ያህል የጸጥታ ችግሯ ቢፈታ በግብርና የሚሆን በማዕድን ዘርፍ ያላትን ሀብት በመጠቀም ለሀገር ማበርከት የሚገባትን ገንቢ አስተዋጽኦ መጠቀም ያስ